እግዚአብሔር ወደ ኮሬብ ተራ ላይ ኤልያስን ጠርቶት ከእግዚአብሔር ጋራ ኮኔክት ካረገ በኋላ እግዚአብሔር ቃል ሰጠው በሶርያ ላይ ንጉስ ይሆን ዘንድ አዛኤልን ቀባልኝ በእስራኤልም ላይ ንጉስ ይሆን ዘንድ እዩን ቀባልኝ በፋንታም ነብይ ይሆን ዘንድ ያአቤል መሆላውን ሰው የሳፋጥ ልጅ ኤልሳን ቀባልኝ ሲለው ኤልሳ ጋር ሲደርስ አላወራው ወረወረበት ምን ወረወረበት መኮና ጸፊያ ጣለበት ለምን አንተ በነቢያት መንፈስ ውስጥ ተጠርተ ሆነ ይሄ ክብር እንዲያገኝ ከፈለክ መኮና ጸፊያ ኮኔክት ማድረግ አለበት መጻፈን ንግስት ካለ ምዕራፍ 2 ከቁጥር 14 ላይ እንዲህ ይላል ከኤልያስም የወደቀው መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ ውሃውንም በመታ ጊዜ ወዲና ወዲያ ተከፈለ ኤልሳም ተሻገረ እንደሚለው ልዩ የሆነ በመጎናጸፊያ ላይ የሚጸለይበት ድንቅ ፕሮግራም በዋናዋ የቤተክርስቲያን አጥቢያ ተዘጋጀ ነፍሳትን ከየትኛውም ደዌ ለመፈወስና ከአጋንንት ስራት ነፃ ለማውጣት በተዘጋጀው ልዩ የቤተክርስቲያናችን ፕሮግራም ላይ በጽኑ ህመም ለሚሰቃዩ መውለድ ለማይችሉ እንዲሁም ለፋይናንስ ለስራ ለትዳር ጭንገፋ ነቢይ ደረሰ ላቀው በስፋት የሚጸልይ ስለሆነ በሀገራችን ኢትዮጵያና በአካባቢው ለምትገኙ ቅዱሳን ይህን ፕሮግራም አዘጋጅተንላችኋል ቢሾፍቱ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ፈጽሞ አይቀርም ልብ ይበሉ ማክሰኞ የካቲት 28 ቀን በጭራሽ አይቀርም ከቅባቱ ወፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ